Bayım. Bursa'dan getirdiğimiz haberleri de... Bursa izine mitanın zina sassama... ወደ ለመምዱ አስገባ አለኩ demek ki talim bursa'dan daha önemli ለመምዱ ከቡርሳም በላይ አስፈላጊ ይመስላል ሸሂርዳን daha mühimdir ከከተማም በላይ ልጆች የበለጠ አስፈላጊ ናቸው መጀመሪያ ክሎታ ግኙ ጠንካራም ሆኖ ከርዛም በርካታ ከተሞች በርካታ ቤተ ግንቦች ከፊታችሁ መጥተው ይወድቃሉ şimdi sırası değil başınur አሁን ግርዚው አይደለም başınur አሁን አይደለም ግርዚው bakalım yorgunken ne kadar mahir ምን ያህል ክሎት ያላችሁ እንደሆናችሁ በረከማችሁ ጊዜ እስቲነልን ነገሩኝ በሉ ስለ ቡርሳ ሁኔታ ንገሩኝ ናወዲየ ቡርሳ የቡርሳው ተክፉር የተከበሩት ቫለስ Odu gitay. Yanındaki herkes sana selam eder. Erzi yallo sev hullu selam iler. Senin sonsuz... Maçarrışa yelillo sagah. Hol gizem kanyaka aman uçhe gari yuhun. Aman! Damaççınlık ziyabihari demel. የኢየሱስን ጠላቶች ለመግደል ስንል ነው የምንኖረው። እንኳን ደህና መጣችሁ። ምንድን ነው የምናውቀው? ናይማን ከባልጋ ነገድ የሆነ የጦረኛ መሪዎች ዘር ነው። አባቱም ከታዋቂ ሽማምንቶች መሃል አንዱ ነበረ። ለኻኖቹም ሁልጊዜም ታማኝ ነበረ። ስለዚህ በናይማንና በአባቱ መሃል ያለው ልዩነት ምንድን ነው? ናይማን ታማኝነቱ ለራሱ ብቻ ነው። እንደዚሁም ለሃይማኖቱ። ናይማን በጋዛን ሃን ላይ አምጿል። በርዚም የተነሳ ሰራዊቱን ወደ ምስራቅም ወደ ምዕራብም መርቷል አድጓል ነገር ግን ሁልጊዜም እውነተኛ ዓላማውን ይደብቃል አሁን ጋዛንን ማጥፋት ይፈልጋል ጋዛን ሃን ይህንን ለማየት አይኑ ስለታወረ መጥፋት አለበት እርስ በርስ ይጣፏ ኤፈንዲ ከአረፍተ ነገር እንደምረዳው የታወርከው አንተ ትመስለኛለህ ወዱ ቫሲሊየስ ናይማን ይሰገልሽ ናይማን ወደኛ ይመጣል ታረፈምዝ ዶር ሰችማስ እኛም ትክክለኛውን ጎን ካልመረጥን የምንጨፈለቀውና ምንጠፈውኛ እንሆናለን ኦስማንስ ከናይማን ጋር የተዋጋኩ ነው ለርዛ ምክንያት እኮ ነው ናይማንም ወደዚህም ይመጣው በኦስማን ላይ ለመነሳት ህብረት ይፈልጋል ኦስማንን ገጭምሽነ ዳይር ሄርሺ ስለ ኦስማን ያለፈ ታሪክ ሁሉንም ነገር እናውቃለን ያ ገለጄ ዮዳፊት ታውስ ምን እንደሚያደርግ እቅዱን እናውቃለን እንዴ የተከበርከው ቫልነስ ተክፉር ቫልነስ አስፈላጊ አይደለም እኮ እሱ ኦስማን ዮዳፊት ጣም የሚባል ነገር አይኖረውም አርት ቡርሳ በእኔ አሁን ቡርሳ በእኔ ትእዛዝ ስር ገብታለች ዶዱ ቶፕራክለረ እርሱንም በተወለደበት ምድር ላይ ቀብረዋለሁ